ምትፈልገው ነገር መልእክት ምናምን? አይ በጣም እንደምወዳት አልተናገርኩት። አንዴ ወሰዷ አንዴ ይቀረ ነገር አለ በቃ እሱን በግሉ አለ። ያው እኛ እኮ እንጨምር ካልን ቆይተናል አንቺም ቢስላልሽ ነው እንጂ። ስለዚህ አሁንም ቢሆን መጨመር ያለብን እንጨምራን ወደ ስራ ብንገባ ጥሩ ነው። ተዋናይት ሜላት ነብዩ ባለው ሄኖክ ድንቁ ሞዴል ነው። አክተር ተዋናይ የማስታወቂያ ባለሙያ። የሜላት ጠንካራ ጎኗ ምን ይመስልሃል? ምንም ጠንካራ ጎን የላት። ደካማ ጎንሽ ቀጠሮ የምትሰርዥው ነገር እና የምታረፍችው ነገር። እሺ ቅርታ እኮ ጠይቅ ያለ ነው። ጠንካራ ጎንሽ ምንድነው? ጠንካራ ጎንሽ ይመስለኛል ሃይማኖት ላይ ያለሽ ነገር ይመስለኛል። ሃይማኖትሽ ላይ ጠንካራ ነሽ እና ኦርቶዶክስ ሃይማኖትሽ ላይ ያለሽ ጥንካሬ በጣም ደስ ይላል። በሱ ቀጥይበት። እሺ አመሰግናለሁ። እንዴ አመሰግናለሁ ምንድነው? ቀለል እናርገው። እሺ ቆንጆ የድምጽ ቶን አለሽ እና የፈለግሽውን ሰው አስመስይልን። ማን ያላት የቆንጆ የድምጽ ቶን አላት? አለ አንተ አሁን አንተ ከሆነ ቆንጆ ድምጽ ትለይ ነው። ይሄው የተቀረጸ ነው ካሜራ ይፈርድ መቻልኩ ብሏል። እውነት ለመናገር ተመልካቾቻችን፣ እውነት ለመናገር ኢትዮጵያ ውስጥ ካሉ ሴት አክተረሶች በድምጿ ቶን በጣም የድምጿን ቶን በጣም ነው የምወደው እና እኔ ከፊልም ውጪ በአካልም አግኝቼ ድምጿን ስለሰማሁት እስኪ እናንተ ደግሞ ድምጿን እንድትሰሙት የፈለግሽውን ሰው አስመስይልን። ጎርና እና ድምፅ ስላለሽ የፈለግኩትን ሰው ዜና አንባቢ ይችላል። ደስ ያለሽን ሰው ብቻ አስመስይ። እኔ ሀሳብ ልስጥሽ። የስፖርት ምናምን ትከታተያለሽ? የስፖርት ጋዜጠኞች ምናምን ፍቅር ይልቃል። አሁን እንዴት አድርገሽ አሰብሽ? ፍቅር ይልቃል። በነገራችን ባለ ትዳር ነው፣ አገባ በቀደም። ቁርጥሽን ወቂ፣ ቁርጥሽን ወቂ። ሳንቾ ነው ወይ ያሬድ ነጉን አስመስ። በቃ ሼ ልጅ ሚካኤልን በይ። ይህ ፕሮግራም ፋፋየው እንግዲህ ተረዳት። የልጅ ሚካኤልን ያልገኛለን ከኔ ጋር ሲያወራ ያለውን ማለት ነው። ታወራላችሁ እንዴ ከአንቺ ጋር በግል ትፈልገዋለ? አላቅም አላቅም ነበረ። እሺ ልጅ ኤዲ ብሎ ነሽ ነው ብሎን ሰው እየጠበቅኩሽ አይደል? እንደ በቃ ባላየዋት ምንድነው የሰራሽ? አሁን የልጅ ሚካኤል ድምፅ ነው። ልጅ ሚካኤል አናውቀውም። እንደዛ ስላሽ የመንደፈር አዲሱ ፊልም ትንሽ አጫውተ ምንቺ ልጅ አጫውተ ነው ጫውተ ለዛች ነገር ንገረን አትይም? ንገረን ባክ። ሼመን እንደፈር ፊልም አሁን ጥቅምት 14 የሚመረቅ ፊልም ነው። ከቃልዬ ጋር ነው የሰራ ነው። ቃል ኪዳን ጥበቡ ድሬዳዋ ላይ ተጀምሮ ሀረርን አዳርሶ እዛው ተመልሶ ድሬዳዋ ላይ የሚያልቅ ታሪክ ነው። ደስ የሚል የፍቅር ፊልም ነው። ይህን ያል ከነገርኩሽ ይበቃሻል። ሌላውን ደግሞ ሲኒማ ቤት መተሽላለ ማየት ከሆነ የመጀመሪያ ፊልም ነው በሲኒማ ቤት ደረጃ። በሲኒማ ቤት ፊልም ተከታታይ የቴሌቪዥን ድራማ ሰራለ አላቅም ልትል የሚኮኑ ጉድ ይፈላ ለካ ትሰራለ። እሺ ሜላት ነው ማና ምንድን ነው ስራሽ? እኔ ያላቀሽ ነው እንጂ ማን ይጠራል? የስራ ድርሻ ምንድን ነው? ካሜራማን። እሺ ካሜራ። እሺ አሁን ቀጣይ የኔ ጥያቄ ነው። ሴቶችና ወንዶች ለአንድ ዓላማ ሲቆሙ የትኞቹ ጠንካራ ይመስልሻል? ላመኑበት ነገር
ሲቆሙ ሁለቱም ጾታዎች የትኞቹ ጠንካራ ይመስልሻል? ሁለቱም ይባል መልስ የለም። አንድ ምርጫ ነው። አንድ እንታጣሽ ነበር እንደዚህ ነገሮች እሺ ሴቶች ፌሚኒስት ሆነች ባንዴ አይሆንም ሴቶች አሁን ሴቶች ናቸው ለምን ወንዶች ብዙ ጊዜ ትንሽ ነገሮች ላይ ቸልተኛ የመሆን ነገር ይታይባቸዋል ለምሳሌ ከአንተ ስትጀምር እኔ ቸልተኛ ትናንት ቀጠሮ ነበር በሱ ከመጣሽ እሺ ጠብር ግብ በተግባር ወይም በአክሽን ምን ሊመስል ይችላል? ተግባር እኮ ማለት አክሽን ማለት አራት የሚላት ጠብር ግብ ስቲክ ጠብር ግብ ምናሳይ ጠብ ማለት ጠብ ጠብር ግብ በቃ ጠብ እኔ መቼም በዚህ ሰውነት ያርግጣሉ ብዬ አላሳይ ግን ጠብ ማለት ያው መውደቅ ነው ጠብ ማለት ጠብ ውድቅ ያላሳይሽ በአክሽን ነው የሚለው ጥያቄ ስለዚህ ትቀጣለህ ሞከራል የተባለ ጠብ ማለት ያው በአክሽን እሺ ልቀጣል ምን ለምቀጥ መልቃ አስደንዘው መደነስ እኮ ቢቻል መደነስማ ቢቻል ለጣጣብር ግፍ ራሳያታሉ ግን በሙዚቃው ነው ጫውትበት ይልሽ አሁን ጎሳይ ላይ የሰራው ክሊፕ እዛ ላይ ያለው አክት ከነ ዘፈኑ ከነ አክቱ ሳይ ሞርዛ ክሊፕ ላይ የኔ ሪአክሽን እና የኔ ስሜት ብዙ አይታይም የኔ ስሜት አንድ ስሜት ነው እሷን ማፍቀር አልቻለም የሚፈልገው ነው ያላፈቀራትም ሰው የኔ ሪአክሽን አንድ ነው የልጅቷ ሪአክሽን ነው ሞር እንደው ስሜቷ የሚቀያየረውና ከነ ስሜቱ ባለልሽና ዘፈኑ ብቻ ብለልሽ ይሻልሻል ነው አይ አይቻለሁ ነሳሌ እንደው በጣም ይሄ ልጅ ፊልም ነው እና መስከምል ድረስ አላወቅኩትም የምጀምረው ያየሁት ጊዜ ማለት ነው እና ይሄን እንድትለይ ነበር የጠበቅኩት እሺ እሺ ልጀምር ይቻላል ታኔን ያየ ማየት ማለት ይችላል አክቲንግ አይ አንቺን ካዩማ አይመጣልኝ ምክንያቱም የዘፈኑ ላንቺ አሁንም አንቺ ያለመውደድ እሷን አለመውደድ እንዴት ይቻላል አሁን ለወድሽ አልችልም እየተባለ ዘፈን ያለጃለችማ እሺ ምናወዳት በነገራችን ላይ ግን ድምጼ በጣም አስቀኛኝ ድምጽ ነው ተመልካቾቻችን በእውነት እውነቴ ነው በጣም the worst ድምጽ ቢኖር የኔ ድምጽ ነው እና በጎሳይ ድምጽ ሸፍኛው ነው ምናወዳት የሷን ፍቅር የሚያህል ፍቅር ብሰጣት እላለው እላለው ምናወዳት ያለምንም ቅሬታ ልቤን ብሰጣት እላለው እላለው ከሚገባሽ በታች ቢሆንም ልቤ የሰጠሽ ቦታ አልቻልኩም እኔ አልቻልኩም እስኪ ምን ሆኜ ነው የሚያቃተኝ ይመስ ለተሻለ የማገኝ እኔን ያንቺ ማረግ ያቃተ ማነው ብኩን አድርጎ ያስቀረኝ ቅጣቴን ጨርሻለሁ ቆንጆ ነው ከምርሽ ነው እውነት ያስጠላል ምናምን ብለህ አስፈራራህን እኮ በኋላ መሳቂያ እንዳታደርግ የራሴ ዘፈን ካላወጣ እውቅና እና ንግድ ምን ይመስላል? አብሮ ሲሄድ ማለት ነው። ነጋዴ ነች አንዴ ኮመት ቼክ ከሱቅ ሽቶ ገዝቻለሁ። እስቲ እግዚአብሔር ይመስገን ነጭ ቆይቷል ግን አንቺ አልነበርሽ። ለምን አስመዝግባለሽ? ሰራተኛ ለምን? ቅናሽ ነበረው ላይ ነበር። እሺ ቅናሽ አሁን ጥያቄው እናንተሽ እሺ እውቅና እና ንግድ ምን ይመስላል? እውቅና እና ንግድ ቆንጆ ናቸው ሁለቱም የራሳቸው ነገር አላቸው። እውቅናም የራሱ ነገር አለው ንግድም የራሱ ነገር አለው ሁለቱም ታይም ይፈልጋሉ ሁለቱንም ማኔጅ ማድረግ ከቻልክ በጣም ቆንጆ ነገር ናቸው። እሺ የወር ትርፊ ስንት ነው ማለት ጥሩ ታተርፋለሽ ማለት በእውቅና ከመታገኙ ገንዘብ ነው ከቢዮሽ ስንከፍል በእውቅና ከመታገኙ ገንዘብና በእውቅና ከሚመጣው ገንዘብና በንግድ ከመታገኙ ገንዘብ ይበልጣል? ያው ይሄ ግልጽ ነው በንግድ መታገኙ ገንዘብ ይበልጣል
ያው እናቀው ነገር ነው በእውቀና ምናመጣው ገንዘብ ያን ያህል አርኪ ሳይሆን ጥበቡን ስለምንወደውና ስራውን ስለምንወደው ነው እንጂ ብዙ አጥቃቢ አይደለም። የሆነ ካስተመር መጥቶ ሪአክት አድርገው አዎ ይበጣል ብዙ ስራ ሰልፊ በቃ ማን ራሱ የሷ ሱቅ ነው ተብዬ እኮ ነው ሂጂ ባይ ባይ የለችም እሷ አትመጣም እንዴ ልጅቷ ያሳይች ይሄ ነው ስለዚህ እኔ በርበር አገባም ካራሜላትን ፈልጌ ነው መጣው ቦዴ ማን ይስማኝ ከዛ የውድ ውድ ውድ ሽቶ ገልሽ ይሄ እሺ ሰሞኑን ከሰራቸው የሚያስደስቱ ነገሮች ምንም ከሰራቸው ከሰራዎቼ ማህል አይሆንና ወጣ ያለ ነገር ከሆነ ሰሞኑን ሙላለም ታከለ ጓደኛችንን እሱን ለመርዳት አንዳንድ ቅስቀሳዎች እያደረግን ነበርና በሰሞኑ ብቻ ሳይሆን በአጠቃላይ በህይወቴ ውስጥ ጠጋብዬ ሰውን መርዳት ጠጋብዬ ሰውን ማገዝ መቻል ምን ማለት እንደሆነ ያወቅኩበት ጊዜ ስለሆነ ይሄኛው ጊዜ ይሻለኛል ለሙሌ የተንቀሳቀስኩበት ጊዜ ሆነ እንዴ እግዚአብሔር ይስጥልኝ እሺ አለቀኩ እኔ ጥያቄ ነው ምስጋናውስ ምን አስገባሽ ወደ ቀጣይ ጥያቄ ዳይ ለምን ከሱ ጋር ጋርሽ እኔ ጠይቄ ለዘላለም አንድ ምግብ ብቻ ተመገብ ትባል ምን ምግብ ትበላለ ጥሬ ስጋ ምንም ጥያቄ የለው እንዴ ነን እንዴ ቶጃል ስለ ስጋ በእውነት ነው ቺስ ነው ታረከ ወሃ ይሁንም እንደዚህ የምር ጥሬ ስጋ ትጀል እግዚአብሔር ቆንጆ ቦታ ጋብዝሻለሁ የት ነው እሺ ማሰብ ነው ስጋ ቤቱን አስተዋውቅ እንዴ ነው እሺ አምስተኛው ጥያቄ አርቲስት አያረጅም የሚባለው ለምን ይመስልሻል? አርቲስት አያረጅም የሚባለው ለምን ነው ግን? ወይስ እኔ አሁን ለምሳሌ ይሄን ጥያቄ ብጠየቅ ግን መጀመሪያ አንቺ ሞክሪው ካልመለሰችው በስነ ስርዓት ትቀጣለች። አርቲስት አያረጅም የሚባለው ለምን ይመስልሻል? አርቲስት ያው ነው ደስተኛ ስለሚሰሩ ደስተኛ ስለሚመስሉ ውስጣቸው ደስተኛ ስለሆነ ለዛ ነው ያስባል። ኦኬ ነው ደስተኛ ኑሮ ስለሚኖሩት እሺ ለዛ ነው አያረጁም ሲባል ሰን መልሱ እንደዛ ይመስለኛል ሰምቼ ግን አላውቅም ከምጬ ከራሴ እሺ ግን አርቲስቶች አያረጁም የሚባለው አንቱ ስለማይባሉ ነው ወይ ጥመልስ እንደዚህ አንተ ነው የሚባለው ሴቷንም አንቺ ወንዱንም አንተ ነው የሚባለውና አርቲስት አያረጅ የሚባለው እስኪያረጁ ድረስ እስኪሞቱም ድረስ አንተ ነው የሚባለው የሚባል ነገር የለም ሶ አይ ጋት ዩ ግን አሪፍ አይደል ምን ከመጣች የምትወደው ሞደው ስራ አሃ የክሩ እንዳለ የሶ አባላት ነው እንዴ አልገባኝ ምን እንዴ ሰሞኑን የከፈትሽው የዩቲዩብ ቻናል አለሽ የራስሽን ዩቲዩብ ቻናል ከፍተሻል ነው ምንድን ነው እሱ እስኪ ትንሽ ነገር ይና ከስሙን እናሳና ማዕዶት ዘኢትዮጵያ ይሰኛል ትርጉሙ ማዕዶት ማዕዶት ዘኢትዮጵያ ኦኬ ትርጉሙ ማዕዶት ማለት መሻገሪያ ማለት ነው ዘኢትዮጵያ የኢትዮጵያ መሻገሪያ ማለት ነው ግዕዝ ነውና ገዳማቶችን በመዞርና ከዛ ስለ ኦርቶዶክስ ደግሞ ማወቅ ያለብንን ትምህርቶችን የምንማማርበት የዩቲዩብ ቻናል ከፈትኩት ያው በዚህ አጋጣሚ እንግዲህ ሊንኩ ታች ላይ አለ ያው ሰብስክራይብ በማድረግ መከታተል ይችላል ምን አዲስ ነገር አለ ሰሞኑን በግሩፕ የምንሰራቸው ፊልሞች አሉ ከቃልኪዳን ጋር አና መራ ጽድቅ ነብዩ እንድሪስ እና ኤርሚያስ ታደሰ ለአምስት ወር የምንሰራው አዲስ ፊልም አለ እሱን ስክሪፕቱን እየጨረስን ነው ከዛ በተረፈ ደግሞ አሁን እንዳልኩሽ ከነዚህ ጓደኞቼ ጋር ቃልኪዳን አና ነባና ኤርሚ እንዲሁም እኔ የራሳችንን ፍሬንድስ የሚል ዩቲዩብ ቻናል ክሬት አድርገናል በፊልሙ ጉዳይ ላይ ትንሽ ቢዚ ስለሆነና በአንዳንድ የግል ስራዎች ምክንያት ቢዚ ስለሆነን አልጀመርነውም እንጂ አሁን በቅርቡ የዩቲዩብ አካውንታችንን ይጀምራል ምንድነው አይዲያው የዩቲዩብ ኢንተርቴን ማድረግ ነው የተለያዩ ፕሮግራሞች አሉ ሁላችንም የራሳችንን ፕሮግራም ይዘን እንመጣለን ሞርግን ትልቁን ስራው ትልቁን ቦታ የሚይዘው ኢንተርቴን ማድረግ ነው ሰው
አንዳንድ ሞቲቬሽናል ስፒቾች ይኖራሉ። የተለያዩ ቅንጭብ ያሉ ነገሮች ይኖሩታል፣ ግን most probably የኢንተርቴንመንት ቻናል ነው። ሁላችንም የየራሳችን ነገር ነው። ሁላችንም የየራሳችን ፕሮግራም ይዘን እንመጣለን። ተጠሪስ ከይተን ምን ይዘ? ጥሬ ስጋ ይዘ። ሲያቀርጠ ጥሬ ስጋ ብዬ ይኸው አስሬ ወይ አስጠጣታል። ቺርስ እንበላ። በውሃ ቺርስ። እዚህ ፊልም ያለው ሰው እንዳረቅ ነው። ሰው ፊልም ነው እንዴ? ከሃይማኖታችን ጋር እንዳይጋጭ አንገታችን ላይ ክር አስረን አረቄ እንዳይመስል። ኦኬ። ማንዱ ነው ያካስ? እሷ ሙድ በጣም እናመሰግናለን።